በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አንገርጋሪ ወእስመ ለዓለም ወአቡን ዘሐምሌ ቂርቆስ ወእሙ ኢየሩጣ ሰማዕታት ሃሌሉያ ይቤላ ሕፃን ለ ነበልባለ እሳት ዘአድኀኖ ለአናንያን ወአዛርያን ወሚሳኤል ውእቱ ያድኅነነ እስመ ለዓለም ይትባረክ እግዚአብሔር አምላከ አበዊነ አምላኮሙ ለቂርቆስ ወለእሙ በብዛ ኃይሉ ወበጽናት ትዕግስቱ አራየም ጸጋሁ ላይ ለሕፃን ሕፃን ዘኮነ መድኃ ለእሙ ዘሰለስቱ አም አራየም ጸጋሁ ላይ ለሕፃን ይፈርሐ ነበልባለ እሳት ዘይወፅእ እማፈቶን አራየም ጸጋሁ ላይ ለሕፃን አሐዛ ለእሙ እዳ ዘየማን ወሰሃባ ቅድመ መኮንን አራየም ጸጋሁ ላይ ለሕፃን ወይቤላ ሕፃን ለእሙ ጥብኢኬ እም ወይትናፍቂ እምዝ ዳግመ አልቦቱ ኩነኔ አራየም ጸጋሁ ላይ ለሕፃን አልቦት ወሰብህዎ ወባረክዎ ለአብ አርያም ሕፃን ወእሙ ፈጸሙ ገሮሙ ተሳየጡ ምድረ Yeah.
ሀብየቶሙ አቡን በአራት ኩሉ ዘጌሰቤታ ስጋ
ሰራከ ዲበ ሰረ ገላየል ያ ፍዬ አነብረከ አራራይ ጸርሃ አሰየኒ አሰየከ ዘሃሎ ውስተ ልህብከ ዘሃነፀ መጡለከ ወገብረ ተስካረ ሰላም አደ ወመንግስተ ክብር